Hi everybody, እንዴት ናችሁ? ወደ ዲኤስፒጂ አካዳሚ እንኳን በደህና መጣችሁ እንላለን። ይህን ቻናል ሼር፣ ላይክ፣ ሰብስክራይብ እንድታደርጉ በአክብሮት እንጠይቃለን። ይህ ለተማሪዎቻችን ለኢንተራንስ የሚሆኑ ሌክቸሮችን የምናስተላልፍበት ቻናል ስለሆነ please don't forget to share, like and subscribe this channel. Okay. የአስራ ሁለተኛ ክፍል ማትማቲክስ ዩኒት 2 ላይ የሚገኘውን ኢንትሮዳክሽን ቱ ካልኩለስ ነው የምናየው ማለት ነው። ኢንትሮዳክሽን ቱ ካልኩለስ። ሶ ዲስ ኢዝ ዲኤስቢጂ አካዳሚ። ሳብቶፒኮች 3 ናቸው። there are 3 subtopics under this unit. የመጀመሪያው ኢንትሮዳክሽን ቱ ደሪቬቲቭስ፣ ሁለተኛው application of derivatives, and ሶስተኛው introduction to integration. So it's better to start chapter which is introduction to derivative. In introduction to derivative ወይም derivative ከመጀመራችን በፊት ለዚህ ሐሳብ ወይም ለደሪቬቲቭ መግቢያ የሆኑ ስሞል ቶፒኮች አሉ፣ የተወሰኑ ቶፒኮች አሉ። እነዛን እያየን እንሄዳለን። ፈርስት one of them is understanding rates of change. understanding rate of change. ኦኬ ስለዚህ ደሪቬቲቭ ምንድን ነው የሚለውን ለማየት ምን ዋና ከሚጠቅሙን ዋነኛው ምንድነው? ሬትስ ኦፍ ቼንጅ ነው። ስለዚህ ሬት ኦፍ ቼንጅ ምንድነው የሚለው እናያለን ማለት ነው። ሶ let us define first it. A rate of change is a rate that describes how one quantity changes in relation to another quantity. One quantity changes in relation to another quantity. እንግዲህ ሬት ኦፍ ቼንጅ ማለት አንድ ኳንቲቲ በሌላኛው ኳንቲቲ ሲታይ ለውጡ ምን ያህል አንድ ኳንቲቲ in terms of another quantity ለውጡን ስናይ ምን አይነት ነው ነው የሚለው። በት ኳንቲቲ መጀመሪያ ምንድን ነው? what's the meaning of quantity? እንግዲህ ፊዚካል ፕሮፐርቲዎች በሁለት ይከፈላሉ። ፊዚካል ፕሮፐርቲ ማለት የምናያቸው ነገሮች አክቹዋሊ በሁለት እንከፍላቸዋለን። እነሱም ኳሊቲ ኤንድ ኳንቲቲ እንላለን። ኳንቲቲ የሚባለው ምንድን ነው? ማንኛውም ፊዚካል ፕሮፐርቲ ማንኛውም ነገር በቁጥር ወይም በቫሊው የምንገልጽ ማለት ነው። በቫሊው ለምሳሌ ቁመት የሚለው ቫሪያብል ይለካል። በሜትር፣ በሰንቲሜትር፣ በኪሎ ሜትር በምናምን ሊለካ ይችላል። ሶ በቁጥር 2 ሜትር 3 ሜትር ተብሎ ይገለጻል ማለት ነው። which could be expressed in terms of number or which could be expressed numerically. ክብደት፣ ርዝመት፣ ጊዜ 2 ሰከንድ 3 ሚኒትስ 1 day 1 hour something. ሶ ጊዜም ኳንቲቲ ነው ማለት ነው። ታይም ኳንቲቲ ነው። ለንግዝ ኳንቲቲ ነው። ዌይት ኳንቲቲ ነው። ሄይት ቁመት ኳንቲቲ ነው። ስለዚህ ማንኛውም ሜዠር የምናደርገው ነገር ሁሉ ኳንቲቲ ይባላል ማለት ነው። anything can be measured is called a quantity. ሶ ስለዚህ ኳንቲቲ ስንል የሆነ የሚለካ ነገር ማለት ነው። ቁመት ሊሆን ይችላል፣ ርቀት ሊሆን ይችላል፣ ፍጥነት ሊሆን ይችላል፣ ጊዜ ሊሆን ይችላል። anything. So a rate of change or a rate of change is describes how one quantity changes in relation to another quantity. አንደኛውን ኳንቲቲ በሌላኛው ኳንቲቲ አይን ስናይ ለውጡ ወይም ፍጥነቱ ማለት ቼንጁ ምን አይነት ነው? ቼንጁ ምን አይነት ነው? ሶ እንግዲህ ለውጡ ለምሳሌ ጊዜ ለምሳሌ በአንድ ቀን ውስጥ ያለው የሆነ ነገር አሁን ታይም ኳንቲቲ ስለሆነ በአንድ ቀን ውስጥ ያለቀው ለምሳሌ ውሃ ብንል በአንድ ቀን የተጠቀምነው የመብራት ፍጆታ ብንል ኪሎዋት የመብራት ኪሎዋት ነው። ኪሎዋት ፐር ዴይ በአንድ ቀን ምን ያህል ኪሎዋት ተጠቀምን? ኪሎዋት ይለካል መብራት እንደገና ታይም አንድ ቀንም ይለካል። ስለዚህ በአንድ ቀን ምን ያህል ኪሎዋት ተጠቀምን ስንል ምን ማለት ነው?
ኪሎዋት አለ ወይም ይሄ ኤሌክትሪክ ፍጆታ አለ። እሱ አንድ ኳንቲቲ ነው። ሁለተኛው ኳንቲቲ ታይም ነው፣ ዴይ። ሶ እንግዲህ ሁል ጊዜ ሬት ኦፍ ቼንጅ ስለ ሬት ኦፍ ቼንጅ ስናወራ ሁለት ኳንቲቲዎች አሉም ማለት ነው። አንደኛው ኳንቲቲ ለውጥ የሚያሳየው ኳንቲቲ ወይም ቼንጅ ዞን፣ ሁለተኛው ኳንቲቲ ይሄ ሪፈረንስ ኦፍ ፍሬም ወይም የምናየው ቆመን በዚህ አይን ያኛው ምን ያህል ለውጥ አሳየ ምንለው በዚህ የምንለው ወይም ሪፈረንስ ኦፍ ፍሬማችን ምንድን ነው? አንድ ኳንቲቲ ነው። ያኛው የምንለወጠው አናዘር ኳንቲቲ ነው። ለምሳሌ በአንድ ቀን ወይም በአንድ ኪሎ ሜትር የሚፈጀው ነዳጅ አንድ መኪና ሌታስ ቴክ ኤ ካር ዘን አንድ መኪና በአንድ ኪሎ ሜትር የሚፈጀው ነዳጅ የነዳጅ ፍጆታ በአንድ ኪሎ ሜትር ስንል ነዳጁ አለ ይለካል፣ ኪሎ ሜትር ደግሞ ሌላ። ስለዚህ ሁለት ኳንቲቲ ነው ማለት ነው። ኢን ዲተርማይኒንግ ሬት ኦፍ ቼንጅ ዘ ኳንቲቲ ካን ቢ ዲፐንደንት ኦር ኢንዲፐንደንት። አንድ ኳንቲቲ ኢት ኩድ ቢ ዲፐንደንት ኦር ኢት ኩድ ቢ ኢንዲፐንደንት። እንግዲህ ከሁለቱ ኳንቲቲ አንደኛው ዲፐንደንት ነው፣ ሌላኛው ኢንዲፐንደንት ነው ማለት ነው። The dependent quantity is the quantity whose values depend on the estimation of value of another quantity and its condition. እንግዲህ በሌላው ኳንቲቲ ታይቶ ለውጡ የሚለካለት ኳንቲቲ ማለት ነው። ለምሳሌ በአንድ ቀን የሚፈጀው የነዳጅ ፍጆታ ካል እቺ ነዳጅ ቼንጅ ነው የሚያሳየው ለውጥ ነው። ስለዚህ ይሄ ዲፐንደንት ኳንቲቲ ነው ማለት ነው። An independent quantity describes the quantity whose values are independent of change. An independent quantity describes a quantity whose values are independent of change. ስለዚህ በቼንጅ ላይ ዲፔንደንት ማይሆን የማይቀይረው በአንድ ቀን የሚፈጀው የኤሌክትሪክ ፍጆታ ካል ኤሌክትሪኩ ዲፔንደንት ይሆናል። ያኛው አንድ ቀን የምንለው ምንድነው? ኢንዲፔንደንት ይሆናል ማለት ነው። ሶ እንግዲህ ሬት ኦፍ ቼንጅ ምንድን ነው ማለት ነው? ዲፐንደንት ኳንቲቲ ኦቨር ኢንዲፐንደንት ኳንቲቲ ነው ማለት ነው። በአንድ ቀን የሚፈጀው ነዳጅ ወይም በአንድ ኪሎ ሜትር የምንሄደው ርቀት ማለት የምንሄደው ታይም፣ አንድ ኪሎ ሜትር ለመጓዝ የሚፈጅብን ታይም ካል ኪሎ ሜትሩ አንድ ነው፣ ግን ምን ያህል ጊዜ ፈጀ ስንል ጊዜው ዲፐንደንት ይሆናል፣ ኪሎ ሜትሩ ምን ይሆናል? ኢንዲፐንደንት ይሆናል ማለት ነው። ለምሳሌ በአንድ ሰዓት የምንጓዘው ኪሎ ሜትር ካል ኢፍ ዊ ሴይ ኪሎ ሜትር ዛት ዊ ካን ሙቭ ኢን አን አወር ካል ምንድነው? በአንድ ሰዓት ምን ያህል እንጓዛለን፣ ምን ያህል ኪሎ ሜትር እንጓዛለን ካል ዘን ይሄኛው ታይም ኢንዲፐንደንት ኳንቲቲ ይሆናል በአንድ ሰዓት ስላለን። ዘን የኪሎ ሜትሩ መጠን ዲፐንደንት ወይም ለንግሱ ዲፐንደንት ይሆናል ማለት ነው። the unit of rate of change አሁን the unit of rate of change ምን ሆናል? the unit of dependent variable over the unit of independent variable። ለምሳሌ ኮስት ፐር ሚኒት ኪሎ ሜትር ፐር ሃወር ለንግዝ አለን። በአንድ ኪሎ ሜትር ፐር ሃወር ካል በአንድ ሰዓት የምንጓዘው ነው ማለት ነው። ኪሎ ሜትር ፐር ሊትር ይላል እዚህ ጋር። ኪሎ ሜትር ፐር ሊትር ካል በአንድ ሊትር ምን ያህል ኪሎ ሜትር ይጓዛል ነው። ስለዚህ ይሄኛው ዩኒት ነው፣ የሬት ኦፍ ቼንጅ ዩኒት ነው። ይሄኛው አንድ ኳንቲቲ ነው፣ ኪሎ ሜትር የለንግዝ ዩኒት ነው። ይሄ ሊትር ደግሞ የቮሊዩም ወይም የፈሳሽ ኢን ተርምስ ኦፍ ቮሊዩም የምንለካበት ነው። ሶ ኪሎ ሜትር ፐር ሊትር አንድ ሬት ኦፍ ቼንጅ ዩኒት ነው ማለት ነው። ኪሎ ሜትር ዲፐንደንት kilometer is the unit of dependent quantity, liter is the unit of independent quantity. Liter per kilometer, if we took the reverse direction, then liter per kilometer ይሆናል። በአንድ ኪሎ ሜትር የሚፈጀው ነዳጅ ማለት ነው። በዚህ ጊዜ ሊትር ዲፐንደንት ይሆናል፣ ኪሎ ሜትር ኢንዲፐንደንት ይሆናል ማለት ነው። the unit of dependent and the unit of independent. Liter is the unit of dependent variable, kilometer is the unit of independent variable. So liter per kilometer ስንል ሊትር ኦቨር ኪሎሜትር ማለት ነው። ስለዚህ ሊትር ኦቨር ኪሎሜትር the unit of rate of change ይሆናል ማለት ነው። the unit of rate of change.
If x is independent variable and y is dependent variable, then delta ቅድም ምንድን ነው rate of change ነበር ያልነው። so delta the rate of change is the change in y over change in x ይሆናል። x ያሳየው ለውጥ ሲካፈል y ማለት y ያሳየው ለውጥ ሲካፈል x ላሳየው ለውጥ እናደርጋለን። then units on the unit of y over the unit of x ይሆናል ማለት ነው። read as change of y per x ይህን ምንድን ነው change of y per x እንላለን ማለት ነው። ኦኬ graphically if ይሄኛው our dependent quantity ነው ብንል if y is our dependent quantity and the x-axis the x value is our independent quantity, then rate of change ምን ይሆናል? if this is our first point ከዚህ ተነስተን እዚህ ጋር መጣን እዚህ ጋር ደረስን ብንል በዚህና በዚህ በሁለቱ ፖይንቶች መካከል ያለው ሬት ኦፍ ቼንጅ ምን ያህል ይሆናል ብንል በሁለቱ መካከል ያለው ሬት ኦፍ ቼንጅ if this is x1 y1 x1 y1 ስንል የዚህኛው ፖይንት x ኮኦርዲኔት እዚህ ጋር x የሚያነበው x1 ቢሆን y የሚያነበው y1 ቢሆን እዚህ ጋር ደግሞ የዚህኛው ፖይንት x የሚያነበው x2 ቢሆን y የሚያነበው y2 ቢሆን የሁለቱ በሁለቱ ፖይንቶች መካከል ያለው ሬት ኦፍ ቼንጅ ምን ይሆናል? y2 minus y1 over x2 minus x1 ይሆናል ማለት ነው። y2 minus y1 over x2 minus x1 will be the rate of change. y2 minus y1 ማለት ይሄኛው vertical change ነው ማለት ነው። vertical distance. x2 minus x1 ማለት ይሄኛው horizontal length ማለት ነው። this the vertical length over the horizontal length. እና ምን ማለት ነው? ይሄኛው dependent variable ነው፣ ይሄ independent variable ነው። So change in dependent variable over change in independent variable will be our rate of change. Rate of change can be positive, negative or zero. Rate of change positive ሊሆን ይችላል፣ negative ሊሆን ይችላል፣ zero ሊሆን ይችላል ማለት ነው። Positive rate of change ማለት ነው is the case when the value of the two quantity say x and y increases or decreases at the same time. እንግዲህ ይሄ ማለት ምንድነው? የኤክስ ዋጋ ወዲህ ሲጨምር የዋይም ዋጋ የሚጨምር ከሆነ በዚህና በዚህ ፖይንት መካከል ያለውን ብናይ ከዚህ ፖይንት ወደዚህ ለመምጣት የኤክስ ዋጋ ወደዚህ ጨምሯል፣ የዋይ ዋጋም ወደ ላይ ከፍታ ጨምሯል። ሶ የኤክስ ዋጋ ሲጨምር የዋይ ዋጋም አት ዘ ሴም ታይም የሚጨምር ከሆነ ግራፉ እንደዚህ ራይዝ ያደረገ ይሄዳል ማለት ነው። ፍሮም ሌፍት ቱ ራይት ምን ሆናል? ግራፉን ስናይ ከግራ ወደ ቀኝ ከፍ እያለ ይሄዳል። እንደዚህ አይነት ቼንጆች ፖዚቲቭ ሬት ኦፍ ቼንጅ ይባላል ማለት ነው። if the value of x and the value of y increases or decreases at the same time አንዱ ሲጨምር ሌላው የሚጨምር ከሆነ አንዱ ሲቀንስ ሌላው የሚቀንስ ከሆነ then the rate of change will be positive and the graph slants upward ወደ ላይ ከፍ ያለ ሙቭ ያደርግ ይሄዳል ማለት ነው። the other one is negative rate of change. Negative rate of change is the case when the value of one quantity, say x, increases, the value of the other quantity, say y, decreases. x ወይም አንደኛው ኳንቲቲ እየጨመረ ሲሄድ ከዚህኛው ፖይንት እዚህኛው ፖይንት ስንመጣ የኤክስ ዋጋ ወደ ቀኝ እየጨመረ ይሄዳል። በት የዋይ ዋጋ ስንል ዳውን እያደረገ ነው የሚመጣው። እዚህኛው ላይ በጣም ከፍታ ነበር ዋይ፣ እዚች ጋር ስንመጣ በጣም ዝቅ ዳውን እያደረገ እየቀነሰ ነው የሚመጣው። if the value of the independent variable increases then the value of dependent variable decrease የሚያደርግ ከሆነ አንዱ ሲቀንስ ሌላው የሚጨምር ከሆነ ወይም አንዱ ሲጨምር ሌላው የሚቀንስ ከሆነ then we'll say the rate of change between 2 points is negative rate of change. The graph slants downward. ግራፉ ከግራ ወደ ቀኝ ሙቭ ስናደርግ ግራፉን ከግራ ወደ ቀኝ ሙቭ ስናደርግ እየቀነሰ የሚመጣ ከሆነ negative rate of change ነው ማለት ነው። The other thing is the zero rate of change. The zero rate of change is the case when the value of quantity, say x increases, the value of the other quantity, y remains constant. በተለይ ይሄ ዲፐንደንት ቫሪያብል ወይም y always constant የሚሆን ከሆነ የማይቀየር ከሆነ የኤክስ ዋጋ ምንም ይሁን የትም ጋር ይሁን ይጨምር ይቀንስ የዋይ ዋጋ የከፍታው ሁሉ ቦታ ላይ እኩል የሚሆን ከሆነ the y ዋጋ ኮንስታንት ነው ማለት ነው። በዚህ ጊዜ ሬት ኦፍ ቼንጁ y2 minus y1 y2 እዚህ ጋር ለምሳሌ ብናይ የሆነ ዋጋ ቢሆን የዋጋንም ራሱ ስለሚሆን y2 minus y1 0 ይሆናል ማለት ነው። then 0 over anything would be 0, therefore the
rate of change will be 0 ይሆናል ማለት ነው። 0 ይሆናል ማለት ነው። That is, there is no change in y value and the graph is the horizontal line. Now, the rate of change 0 ከሆነ ግራፍ ሁል ጊዜ horizontal line ይሆናል ማለት ነው። horizontal line ይሆናል። Okay. The rate of change between 2 points can be calculated using the formula delta is equals to y2 minus y1 over x2 minus x1 ይሆናል ማለት ነው። ስለዚህ ሁለት ፖይንቶች x1 y1 እና x2 y2 ካለን ለምሳሌ እንደዚህ ሁለት ፖይንት ከተሰጠን y2 minus y1 over x2 minus x1 will be our rate of change። እዚህ ጋር አራት ኤግዛምፕሎች አሉን። ደስ የሚሉ ኤግዛምፕሎች ናቸው። ቀለል ያሉ አሪፍ ኤግዛምፕሎች ናቸው። እነዛ እናያቸዋለን ማለት ነው። የመጀመሪያው ኤግዛምፕል ላይ ስናይ የመጀመሪያውን ፖይንት 1 2 ነው ያለው 1 2 ነው። ሁለተኛው ፖይንት 3 4 ሶ the rate of change between 1 2 and 3 4 ምን ይመስላል? ሁለተኛው the rate of change between 2 3 and 3 1 is ምን ይመስላል? The third is the rate of change between 0,2 and 2,2 እንዴት ነው? And the fourth is the rate of change between 2,0 and 2,2 ምን ይመስላል? ሶ እነዚህን አራቱን ኤግዛምፕሎች እናያለን። እስቲ እንጀምር፣ ተራ በተራ እናያለን ማለት ነው። ሶሉሽን ይላል እዚህ ጋር የመጀመሪያው ኤግዛምፕል 1 if we suppose x1 y1 is equals to 1 2 የመጀመሪያውን ፖይንት 1 2 x1 y1 ብንል ሁለተኛውን ፖይንት 3 4ን x2 y2 ብንል then the rate of change delta is equals to y2 minus y1 over x2 minus x1 ይሆናል። y2 የታለ? ይሄው 4 minus y1 2 ይሆናል ኦቨር 4 minus 2 ኦቨር x2 የታለ? እዚህ ጋር 3 ነው። x1 ስንት ነው? 1 ነው። 3 minus 1 which is equals to 2 over 2 ይሆናል 1 ይሆናል ማለት ነው። since delta is equals to 1 ይላል እዚህ ጋር ካልኩሌት አድርገን ያመጣ ነው 1 ነው። since delta is equals to 1 this mean delta is greater than 0. So the rate of change between 1,2 and 3,4 is positive ይሆናል ማለት ነው። The other one is if we suppose ሁለተኛው ጥያቄ ማለት ነው if we suppose 2 3 is our first point x1 y1 and 3 1 is our x2 y2 then the rate of change delta is equals to y2 similarly y2 minus y1 over x2 minus x1 ይሆናል። y2 ስንት ነው? y2 1 ነው። 1 ሲቀነስ x2 ስንት ነው? ሶሪ y2 1 ነው። y1 3 ነው። 1 minus 3 x2 ስንት ነው? 3 ነው። x1 2 ነው። so 3 minus 2 ይሆናል። 1 minus 3 over 3 minus 2 which is equals to negative 2 over 1. This will be negative. Since delta is equals to negative 2 is less than 0, the rate of change between 2 3 and 3 1 is negative. እንግዲህ ግራፉን ስናይ ከዚህኛው ሰማያዊ ፖይንት ይሄኛው ሰማያዊ ፖይንት ማን ነው? 2,3 ነው። 2,3 አንደኛው ፖይንታችን ነው 2,3 ሁለተኛው ፖይንታችን ምን ሆናል? የኤክስ ዋጋ 3 ነው። የዋይ ዋጋ ስንት ነው? እዚህ ጋር 1 ነው 3,1 ነው። ሶ ከዚህኛው ፖይንት ወዲህ ስንመጣ ወይም ከዚህኛው ፖይንት ወደዚህ ስንሄድ ባይ ዘ ወይ ይሄኛውን ቀይራችሁ x1 y1 ብትሉ ይሄን x2 y2 ብትሉም the same result ነው የምታገኙት። የትኛውንም ፖይንት x1 y1 የቀረውን ደግሞ x2 y2 ማለት ይችላላችሁ ማለት ነው። ሶ in this case ከዚህኛው ወዲህ ሙቭ ስናደርግ የኤክስ ዋጋ ምን ሆናል? እዚህ ጋር ነበር። የዚህኛው ፖይንት እዚህ ጋር ነበር። ወደዚህኛው ፖይንት ስመጣ የኤክስ ዋጋ የት ይመጣል? 2 ላይ የነበረው ኤክስ 3 ላይ ይመጣል ማለት ነው። ከዚህ ወደዚህ ፖይንቱ ከዚህ ወዲህ ሙቭ አድርጓል ማለት ነው። in the x direction y direction ከፍታውን ስናይ ደግሞ እዚህ ጋር ኦልሬዲ በ3 ስትሬት ነበር 3 ነበር የዋይ ኮኦርዲኔት። እዚህ ጋር ስንመጣ ግን የዋይ ኮኦርዲኔት 1 ይሆናል። ስለዚህ ቀንሷል። ከ2 ወደ 3 ጨመር ከይሄኛው ደግሞ ከ3 ወደ 1 ቀንሷል። ሶ ዳውንዋርድ ነው from left to right ዳውንዋርድ ግራፉ ዳውንዋርድ ነው። ስለዚህ ኔጌቲቭ ሬት ኦፍ ቼንጅ ነው። ግራፉ ዳውንዋርድ ስላንት ያደርጋል። በዚህኛው ጊዜ አፕዋርድ ነው። ከግራ ወደ ቀኝ ከፍ ያለ ይሄዳል ማለት ነው። ሶ let us see our third example. If x1 y1 this case 2 0 and x2 y2 2 2 ከሆነ ምን ሆናል? ደልታችን 2 minus y2 minus y1 2 minus 2 ይሆናል።
over 2 minus 0 2 minus 2 over 2 minus 0 which is equal to 0 over 2 0 ኔጌቲቭ ሬት ኦፍ ቼንጅ ግራፉን ስናይ ሆሪዞንታል ግራፍ ነው። ዴልታ 0 ነው። since the value of delta is 0 so the rate of change between 0 2 and 2 2 is 0 2 2 is 0 ስለዚህ በሶስተኛ ኬዝ 0 ሬት ኦፍ ቼንጅ እናገኛለን ማለት ነው። ቼንጅ ሬት ኦፍ ቼንጅ የለውም ማለት ሬት ኦፍ ምክንያቱም የዋይ ቫልዩ ሁል ጊዜ ስናይ ቱ ነው። እዚህ ጋም ቱ ነው፣ እዚህ ጋም ቱ። ስለዚህ ይሄ ኤክስ ሲጨምር ዋይ አልጨመረም፣ እዛው ኮንስታንት ስለሆነ ሬት ኦፍ ቼንጁ 0 ይሆናል ማለት ነው። አራተኛ if we suppose x1 y1 is equal to 0 and the second point x2 y2 to be 2 2 then the rate of change ምን ይሆናል? y2 minus y1 y2 minus y1 ማለት 2 minus 0 over x2 minus x1 2 minus 0 over 2 minus 2 ይሆናል። 2 over 0 ይሆናል። 2 over 0 ይሆናል። 2 over 0 so since the value of delta remains delta here has mathematically no definition ይላል። ምክንያቱም 2 over 0 ማንኛውም ቁጥር ለዜሮ ሊካፈል ኤኒ ቁጥር ለዜሮ ሊካፈል ስለማይችል ማትማቲካሊ ዴፊኒሽን የለውም። so the rate of change between 2 0 and 2 2 is undefined ግራፊካሊ ስናይ ቨርቲካል ላይን እናገኛለን። ስለዚህ ሁል ጊዜ ቨርቲካል ግራፎች ወይም ቨርቲካል ላይኖች ስሎፓቸው ወይም ሬት ኦፍ ቼንጃቸው አንዲፋይንድ ነው ማለት ነው። ሆሪዞንታሊ ሙቭ የሚያደርግ ከሆነ ሬት ኦፍ ቼንጁ 0 ይሆናል ማለት ነው። ከግራ ወደ ቀኝ ከፍ የሚል ከሆነ ሬት ኦፍ ቼንጁ ፖዚቲቭ ይሆናል። ግራፉ ከግራ ወደ ቀኝ ዝቅ ያለ መጣ ከሆነ ሬት ኦፍ ቼንጁ ኔጌቲቭ ይሆናል ማለት ነው። ሶ ዩዚንግ ዲስ ኮንሰፕት ዲስ the fourth case vertical line ስለሆነ ሬት ኦፍ ቼንጁ undefined ይሆናል። ኦኬ እንግዲህ ተማሪዎቻችን የዛሬውን ትምህርታችን እዚህ ላይ እናቆማለን። ይህን ቻናል ሼር፣ ላይክ፣ ሰብስክራይብ እንድታደርጉ በአክብሮት እንጠይቃለን። see you next time. Bye bye.